سلام تيميروج እንዴት ከረማችሁ እንዴት ናችሁ ሰላምታችሁ ከያላችሁ በደረሳችሁ እንኳን ለብርሃነ ትንሳኤው በሰላም አደረሳችሁ እያልን ሁሌ በየሳምንቱ እናቀርብላችሁ የሚል እይታ ፕሮግራማችን ይዘላችሁ መተናል ርዕሱን ደግሞ በሁሉም ሶሻል ሚዲያዎቻችን ላይ እንደተለመደው ፖስት አድርገን ነበር ካላያችሁ ፎሎው አድርጋችሁ ነው ማለት ነው ስለዚህ በሁሉም ሶሻል ሚዲያዎቻችን ሚኪያስ እና ሉዋም ብላችሁ ታገኙናላችሁ ማለት ነው የልብስ ስቶራችንን ገብታችሁ www.classicweirdo.com ብላችሁ ገብታችሁ እዩት ያ አይታችሁ እንግዲህ አስተታችሁ ምንስቱ እንፈልጓለን ስለዚህ ወደ ጥያቄው ስገባ የዚህ ሳምንት የመወያ አረሳችን ስለ ተራርቆ ፍቅር ምን ትላላችሁ ሰራዶ ሳይሰራ ያው ሁላችሁም እንደምታውቁን የኔና የሚኪ አብዛኛው ጊዜ አሳለፍ ነው በተራርቆ ፍቅር ላይ ነው እንደምታዩት ያ አሁንም ተሳክቷልን አለን ለወደፊትም እግዚአብሔር ትዳራችን ይባርክልን ለዚህ ይሰራል ብለን ነው የምናስበው እና ደግሞ በዚህ ላይ ብዙዎቻችሁ እንድናወራበት የፈለጋችሁ ትሬስ ስለሆነና ዛሬ ፋይናል እንድናወራ ስለሆነ ደስ ብሎኛል ስለዚህ እሷም የራሷ ነጥብ ዛለች እኔም የራሴን ይሳካልን ይዘመተናል ማለት ነው ያስተማረንን ጥሩ ጎኑን እንነግራቸዋለን ማለት ነው አንደኛ ይዞልኝ የመጣው ወደ ፖይንቱ ስገባ ማለት ነው እስ ባራሳችን እንድንተውቀው አርጎኛል ሞር ያንዳንዱ ነገር ምን ትፈልጋለሽ ምን አስደስትሻል ያንዳንዱ ነገር ለምን ባከር ሰላም አላገኘሽ አንቺን ሞር ማወቅ ፈልጋለሁ መቆፈር ፈልጋለሁ ስለዚህ የሚያስደስትሽ ነገር የምትወጁ ነገር ማወቅ ፈልጋለሁ ገባሽ በየደቂቃው ቴክስት አረግልሻለሁ በየሰዓቱ ደውልሻለሁ ባለኝ ብሬክ ካለኝ ነገር ላይ ከራስ እየቀነስ ጎዳ አንቺን ማረጋለሁ ለምን ሞር ስለምናፍጥቂ ሞር አንቺን ስለምፈልግ ማለት አንደኛው ፖይንት ሰው ነው ያ ሁለተኛ ነገር ደግሞ ማለት ነው ለኔ ደግሞ ይጣቀመኝ ምን ያህል አንድን ሰው ኦኬ ሚኪ በመሆነህ ብቻ ሚኪ ነህ አይደል ሚኪ በመሆነህ ብቻ ምን ያህል ወድሃል ዘመድ አይደለህም ላይክ ምልጋ ባህ አባቴ አይደለህም እናቴ አይደለህም ላይክ ከዛ ውጪ ስጋ ሳያገናኘን ፍቅር ምን ያህል ጠንካራ እንደሆነና ፍቅር እንዴት አርጎ ሁለቱን ሰዎች ቦንድ እንደሚያደርግ ፍቅር እንዴት አርጎ ለሰው መሰዋት እንደሚያስደርግ ምክንያቱም አብረን ብንኖር ኖሮ ምናልባት እኔ መካፍለው መሰዋት ብዙ ላይሆን ይችላል እኔ እንደግለሰብ ግማሹን አንተ እንደግለሰብ ግማሹን ተራርቆ ፍቅር ላይ ግን እኔ እንደግለሰብ ሙሉ ሪስክ መውሰድ አለብኝ ሙሉ የሚከፈለው መሰዋት እኔን ብቻ የሚጠይቅ መሰዋት ነው የሚከፈለው አንተ የሚጠይቅ ብቻ መሰዋት ነው ያንን መሰዋት ምን ያህል ላንተ መክፈል ይችላል ገባህ የፍቅር ልዩ ማጅኩን ያሳያል በምንም አንገናኝ የመጣንበት ቦታ የተለያየ ሰፈር ምናምን ምናምን የተለያየ ላይፍ ስታይልም ቢኖር ግን ፍቅር የሚባለው ነገር ላንተ ምን ያህል መሄድ እንደምትችል ምን ያህል ማፍቀር እንደምትችል ስለአሳየተኛል አላለኝ እኔ ደግሞ ማለት ሌላኛው ፖይንት ያሳየ ማለት ማመኔና መታመኔ የቱረስ እንደው አሳየተኛል ገባሽ አይደል እሱ በጣም ትልቅ ነገር ነው ለምን አብረሽ በመኖርበት ሰዓት ማታመኝ ሰው ከሆነ ሳት ሲማባ እንትን ነው ገባሽ አይደል ያ ይወስ የተበጠበጠ ነው አየርሽ የተበከለ ነው የሚያነሳት ማመኔ ድረስ ነው መታመኔ የድረስ ነው የሚለው አስተምሮኛል ከባድ ሆኖ ነገሮች ላይውን መታመን ትችላለህ ወይ ነገር ራስን አስተምሮኛል እሺ ያል ሌላ ደግሞ እንት ኮሙኒኬሽን ህን ያዳብራል የትኛውም ግንኙነት ላይ ኮሙኒኬሽን የመነጋገሩ መሰረት ቢሆንም ተራርቆ ፍቅር ላይ ደግሞ አይኑ መተንፈሻው አፍንጫው ሁሉ ነገሩ መነጋገርህ ነው ከባ አይደለ መነጋገር ስለሆነ መነጋገር እንድንችል ሞር ሁሉም ነገር ላይ ሲመጣ መኮራረፍ ሳይሆን መነጋገር መፍትሄ ማምጣት ሌላ ምንም አማራጭ የለንም መፍትሄ ማምጣት ብቻ ነው አማራጫችን የሚለውን ነገር አስተምሮናል ሌላው ደግሞ ያስተማረን ማለት ምንኖረው የኖርንበትና ያለፈውን ያለውን ታሪክ ስለሆነ የላጤ ኑሮ ያስተምርሻል ከባሽ ከና ከቤተሰብ ጋር ብትሆኝ ዘሬስ ትገበልሽ ያለ ዘሮዘሮሽ ላጤ ነሽ እዚህ ሀገር ሰዓቱ ላጤ ነው የሚያደርግሽ እና ሲም ታግኛት ሜቢ ከሱስ ቀን በኋላ ነው ወይ ከአራት ቀን በኋላ ነው ስለዚህ እሱኛው ላይ ያሳይሻል ሲኒማ አሜሪካ ልብሽ ሜርት ሻለሽ በሰከንድ ፊዘሽ ያ እያንዳንዱ የምታረጊው ነገሮች አብረሽ እንድታረጊ ያረክሻል ያ ያ በተለይ ይሄ ነገር ለሴት ልጅ ይኖራል እኔ ያለ ቤተሰብም ብቻዬን ኖራለሁ ብቻዬን ራሴ ቤት ከፍቼ ራሴ የምከፍለው ራሴ ቢሎችን እንድከፍል ራሴ ቤት ክራይ እንድከፍል ቤቴን ማጽዳት እንዳለ ኃላፊነትን እንደ ሴት ለሴት ልጅ ይጣቃሚ ነገር ነው ምክንያቱም ጥንካሬ ያስፈልገናል ሶሳይቲያችን ጠንካራ እንዳንሆን ስለሚያረገ አሁን ግን ጠንካራ እንድትሆን ያረጋል እኔ ሚኪ ላይ አይደለም 100% ዲፔንድ መሆነው ራሴ ላይ ነው 100% ዲፔንድ መሆነው ገባህ አይደለ እንደ ሴት ልጅ ግሮሰሪ ከባድ ነው ብዬ ትቼ ምናምን ነገር ሳይ ራሴ ተሸክሜ ማስገባ አምፖል ቢበላሽ ራስ ፊክስ ማረጉ በራ
ራስን የቻልክ ጠንካራ ሰው እንድታረግ እንድትሆን ያረጋል ማለት ነው። ኦኬ ለኛው ደግሞ ለሰው ነው ለሰው እንዳለ ማለት ካስተማሪ ነገር ማለት ሰልፍ ዲሲፕሊን አስተምሮኛል። እኔ የምፈልግሽ ለገብረስጋ ግንኙነት ወይስ ለዓላማ ነው ከበሻል? ስለዚህ እሱም በረም አስተምሮኛል። ከባዱም ቢሆን ምንም ቢሆን ራስን መቆጣጠር ራስን ዳቀብ መታቀብ እንዳለብኝ አስተምሮኛል። የነገር እናንተም ምረከታል አሱበት ያ በዛ ላይ ደግሞ ምን እንደሆነ ታቃለ ላይክ የሰው ልጅ ከባዱ ፓርት ሰልፍ ዲሲፕሊን ያው የገብረስጋ ግንኙነት እሱን ኮንትሮል ያሱ እሱን የማይፈልግ ስሜት ኮንትሮል ማድረጉ ይከብዳል። እሱን ደግሞ ዲሲፕሊን ማድረግ መቻል ላይክ ስትራራቅ ሁሌ ባሰኘ ሰዓት የምታገኘው ነገር ስላልሆነ ለህይወትም እንኳን መልእክት ይነግራል። ሁሌ ሁሉንም ነገር በላይክ በፕሮሰስ እንድታምን ያደርጋል። ሂደ የምታገኘው ነገር ሳይሆን በፕሮሰስ ከጊዜ ጋር የምታገኘው ነገር እንደሆነ ይነግራል። ሲቀጥል ደግሞ ተነፋፍቀን ስንገናኝ መጨረሻው መምጣት ጊዜ አይቀርም። እሱ ሰዓት የማይረሳ ቀን ተሳልፍ ያደርግሻል። ለምን አቀረሽበት ነው ደግሞ እስከ 3 ወር በፊት ለመምጣት ስፈልግ እዚህ ጋር ልኝ ነገር አሳክየ ነው ያንቺን ፈልጊው ቆጭ ገዛልሻለሁ የምንይዘውን ሆቴል ያንዳንድ ፕሮግራም ታረጋታለሽ ተሳተራታለሽ ክፍፍል ታረጋታለሽ ይያንዳንዱ መታሳልፊው ጭንቅላትሽ የሚቀር ተውሳ መቼም የማይጠፋ ነው እና እሱ ነገር አለ። በዛ ላይ ደግሞ ላይክ እንትን ይነግርሃል አይደለ ረጅም ጊዜ ስላለ ሳይሆን ኳሊቲ ታይም ማሳለፍ የምችለው ባለች ጥሚጥዮ ጊዜ ማሳለፍ ነው ማለት። እኔ አስታውሳለሁ ሚኪ ሊመጣ ከሆነ ማለት ነው አሁን የሚሰሩ ሰዎች ሁላ ነው የሚቆጥሩት የሚኪ መምጣት። ያን ያህል ነበር በጣም ኤክሳይትድ የሚያደርገኝ ላይ ኢነርጂ ሰጠኛ ነገር እንድጓጓ ያደርገኝ ነበር። እኔም እንደዛው ካናዳል ቴሪስ 10 ቀን ቀረ 5 ቀን ቀረ ነው ያገኛል። የመጨረሻው ያነሳው ነጥብ ላልተፈለገ እርግዝና ይጠቅማል። አብራሽ ኮ ሳይታወቅም ጎበስ ትገናኛለሽ አብራሽ ሲኒማ ትቻለሽ ጨፍር ትቻለሽ ትቻለሽ የሚፈጠረው ይታወቅም። ተራርቀሽ ከሆነ ግን ትምህርት ሲመጨርስ ካለብሽ ጨርሻለሽ። በዛ ሰዓት ማድረግ ያለብሽን ብር ሴቭ ማድረግ ካለብሽ ሴቭ ታደርጊያለሽ። ከዛ አታርጊም ዞሮ ዞሮ ማድረግ ያለብሽ እያደረግሽ ነው። ያ በዛ ላይ ደግሞ እዚህ ጋር መናገር የምፈልገው በጣም ጤና ነጭ የሆኑ ሮማንቲክ የሆኑ ጊዜዎች ታሳልፋለ። አሁን እኔ ነው ሚኪ አሁን ሳስበው እና እኔና ሚኪ ምን እናደርግ ነበረ ፊልም ስናይ ማለት ነው። እኔም ለብቻዬ ስም ለብቻው እንዳያይ በስካይፒ እናወራና በስካይፒ እሱ ፊልሙን ይከፍቷል እኔ ደግሞ ማየው ፊልም ምንድነው በስካይፒ በስካይፒው ነው የሚኪን ፊልም ማየው አብረንና እንደዛ አሉ ላይክ ትንሽ ላይክ ሚጣፍጡ ጤናነት የሆኑ ፈን የሆኑ ነገሮች ምታረጋቸው ነገሮች አሉ። እንደሱ ጋር በጣም ብዙ ትውስታዎች አሉ። ለማንኛውም ወደ እናንተም እና ወደ ፕሮግራሙ እንደዋ ማለት ነው የምታነሱት ሀሳብ በጣም ደስ ይላል። ፍቅራችሁ ደስ ይላል። እግዚአብሔር አምላክ ፍቅራችሁን አሁንም ይባርክላችሁ አብሮ ለማርጀት ያብቃችሁ። አሜን። በጣም ወዳችኋለሁ። በተረፈ ወደ ጥያቄው ስገባ ተራርቆ መኖር ከጥቅሙ ጉዳቱ በጣም ያመዝናል ብዬ አስባለሁ። በራሴ ስለደረሰብኝም ስላየሁትም ማለት ነው። እና ተራርቆ መኖር ላይ ፍቅር በጣም ከባድ ነው። አንደኛ ነገር ያው ከዛም ከሱ በኩል ያለውን እኔ ማየት አልችልም፣ እሱም ከኔ በኩል ያለውን ማየት አይችልም። በመሀላችን ክፍተት ይፈጠራል፣ መራራቅ ይኖራል። በዛ ላይ በቃ ያው ብዙ ጊዜ ደግሞ መወሻሸት ምናምን ነገር ስለሚመጣ ተራርቆ ፍቅር በጣም ይከብዳል። ከስንት አንድ ነው እድለኛ ሆኖ ተቋረጠ፣ እድለኛ ሆኖ የሚሳካለ። ግን ምን መሰለሽ እዚህ ጋር መወሻሸት ላይፍ ጀምሬ መዋሸሽ አንቺን ሳይሆን ራሴ ነው እየዋሸ ያለሁት። ለምን ምን ውዱ ሰዓትን እያቃጠልኩ ያለው ገባሽ? ካንቺ ጋር እንትን ምለውን ላይክ ፕሌየር መሆን ከፈለው ካሱር ፓፓፓፓ ማድረግበት ነገር ነው ገባሽ? ግን ካንቺ ጋር አንድ ብዬ ጀምሬ ከዛ በኋላ እንትን መዋሸቱ መደባበቁ እሱ ያ ላይክ የትኛውም በተራራቀ ላይም ሳይሆን አብረህም እየረም የውሸት አመል ካለ መዋሸትህ አይቀርም። ውሸታም ሰው ሲቀጥል ራስን ነው ደግሞ ያሻለሽው ጋኛ ሰው አይደለም። ግን እውነቷን ነው አንድ ምክንያት ሊሆን ይችላል። ኦኬ የዳጊ ማርያም ልጅ እንኳን በሰላም ድጋሚ መጣሽ። እውነት ለምናገር ተራርቆ ፍቅር በጣም ከባድ ነው፣ ግን መተማመን እስካለ ድረስ ደስ ይላል። በተስፋ መኖር ነው። በእኔ በኩል እውነተኛ ፍቅር እና እምነት ካለ ይሰራል። ባይኔ ታስታውሳላችሁ፣ እኔ ከዚህ በፊት ጠይቄያችሁ ነበር። ይህን ቪዲዮ እስከምንለቁ በጉጉት ጠብቃለሁ። ኦ አይ ነው ብዙ ሰው ይጠይቀን የነበረ ርዕስ ነው። አሁን ላይ ዘነው አጠቃላይ መተናል ማለት ነው። ያለችው ነገር ጥሩ ነው ነው ያ መቶ ነው ይሳካል። እመቤት በጣም እናመሰግናለን።
ያለቹ ተራርቆ ፍቅር ጭቅጭቅ ሆኖብኛል ግን ምን ላድርግ እንጀራ ጉዳይ ነው ጭቅጭቅ እኔ አይደለም ምን እንደሆነ ታቃለ አንዳንዴ ሰዎች ማለት ነው እያንዳንዱ ነገር እያብራራ ስትነግራቸው ጭቅጭቅ ነው የሚመስላቸው ቃላት በበዛ ቁጥር ጭቅጭቅ ነው የሚመስላቸው ጭቅጭቅ የሚባለው ሁለታችሁ ሳትግባቡ ስትቀሩ ሳትሰማሙ ስታወሩ እኩል ነው ጭቅጭቅ የሚሆነው ሲጀመር ማለት በስልክ ያወራሽ ከዛ ሰውዬ ጋር ባከርማታሪ ኮን ያለሽ እንደ እንደ ባው በመዋራት ነው ስለዚህ ባለማውራት ደግሞ ያለሽ እንደ ያ ስሜትሽ መግለጽ ፈልጋለሽ ያለሽ እንደ ወይ ድምጽሽ ከፍ ይልሻል ግምድ ድምጽሽ ዝቅ ይልሻል የተለያየ ነገር ታሪክሽ ያለሽ ከቡር ለምን የተያይሻል ነው የምታረጊ ያ ነገር ባካ የተነካካሽ አይደለም ስለዚህ የኛው አንደኛው መንገር ነው ስለዚህ ጭቅጭቅ ሳይሆን መፍትሄውን ለመፍንት ለማለት ነው እንጂ የጭቅጭቅ ነው ብሎ መቶ እንትን አይመስለኝም ላይ ያ ምክንያቱም ቃላቶች ናቸው ቃላቶች ነው ጨዋታው እዛ ጋር ቃላቶች ነው ያ ነገር ይላል ማያላብ 960 ተራርቆ ፍቅር አይሰራም ብዬ ነው ማስበው ምክንያቱም ፍቅር ማለት መለማመድ ይፈልጋል አብሮ ማሳለፍን እርስ በራስ መግባባትን ስለዚህ ተራርቆ ፍቅር በስልክ ብቻ መሰለቻቸት ያመጣል ምክንያቱም ያለው ልጅ ወጣ ነው ተራርቆ እኛም በጣም እንወድሻለን ማያዬ አንዳንድ ሰው የሚሰለቻለ ጸባዩ ነው ግን እንጃ እኔ የሆነ ነገር ጸባይ አይመስለኝ ምትወዳውን ሰው መቼም አትሰለችም እኔና ሚኪ አለን አይደለ 24 ሰዓት ሚኪ ያው ሁለመናዬ ነው አይደለ ጓደኛ ከሚኪ ውጭ ማናገረው ሰው የለም ባጭሩ ገባህ አይደለ ግን እንደዛም ሆኖ ማለት ነው አንድ ቀን ሰልችቶኝ አታውቅም ድሮኔ ላይክ ድሮ ማለት ነው እንደዛ ነበር ሰው ቶሎ ይሰለቻል እኔም ቤተሰቦቼ የሚሉኝ አንተ ወረተኛ ነህ ሰው ተቀያይራለህ ነው እንደዚህ ነበር የሚሉኝ ያ እኔ ሰው ቶሎ ይሰለቻል ያ እኔም እንደዛ ነበርኩ ግን ልክ የምወደውን ሰው የኔ ሆኖ ከኔ ጋር ማች የሚያረግ ሰው ሲሆን ሚኪ ሰልችቶኛል ስለዚህ ያ ፍቅሩ ነው የምትወጂውን ሰው መቼም አትሰለችም ወይ ሙዳቸው አለመግባባታቸው ሊሆን ይችላል ገባሻል ለምተናቆም ታውቆ ከሆነ ላትጓቢ ይችላልሽ መጀመሪያ የተጓባሽ መስቻ ከዛ በኋላ ላትጓቢ ይችላልሽ ስለዚህ ዝም ብለሽ የምታውሪ ነገር ዋቅረው አመልሽ ነው እሱንም እንደውም ቼክ አድርጊው በሰበቡ አይደለ ኦኬ ሜሪ ላብ 963 የድምጽ መልእክት ነው ሰላም ለእናንተ ይሁን ሚኪና ሉዋም እንደምን አላችሁ እንዴት ነሽ ከኔ ሰላም ነኝ እንዲሁም የሚኪና የሉዋም ቻናል ተከታታዮች ባላችሁበት ሰላምታዬ ይድረሳችሁ እንኳን ለጌታችን አሜን ስላለፈ መከተለው ዳግም ተንሰየው ነው ማለት ነው እንግዲህ በመጀመሪያ ምክንያቱም በጣም ነው ወዳንቹ በዚህ ቀጥሎበት ሌላው እንግዲህ ሁላችንም ማወቅ ያለብን ግንኙነት ማለት ሁላችንም ከላይ ከእግዚአብሔር የተሰጠ ነው ሰው ሰራሽ ነገር አይደለም ተፈጥሯዊ ነው ሰው ብቻ አዳም ብቻውን ይሆን ዘንድ መልካም አይደለም መልካም ስላይደል እግዚአብሔር መልካም እንደሆነ አየ ያንን ነገር ለአዳም ረዳት ሰጠው ስለዚህ አዳምና ሔዋን በገነት ሲኖሩ ግንኙነት አልነበራቸው ከገነት ከተባረሩ በኋላ ነው አዳምና ሔዋን የተገናኙት ማለት ነው ግን ጋብቻቸውን የፈጸሙት በገነት ነበር ስለዚህ አሁን ስለ ርቀት ፍቅር ስንመጣ ከዚህ ጋር የሚያገናኘው ነገር አለ ብዬ አስባለሁ ምንድነው በርቀት ፍቅር ጥሩ ነው ወይስ አይደለም ነገር ጥሩ ጎን አለው መጥፎ ጎን አለው ለጠንካራ ሰዎች በጣም ጥሩ ነገር አለ መተዋወቅን መነጋገርን ችግሮችን ለመፍታት ጸባይ ለጸባይ ወይ ደግሞ አሚለውን ነገር ለመግባባት የርቀቱ ፍቅር ምን ያህል በፍቅራችን መስናት እንደምንችል ያመለክታል እና በርቀት ፍቅር ጥሩ ጎን አለው ለጠንካራ ሰዎች ግን በጣም ጥሩ ነው ለደካሞች በትንሹ ነገር ለሚሸነፉ በመነጋገር ለማያምኑ ሰዎች ግን በጣም ከባድ ሆኖ የሚያሳልፉበት ነገር አለ ስለዚህ በርቀት ፍቅር ላይ መጠናናት የሚባለው ነገር አለ ወይም ይጠናናሉ እሷ ምን ትፈልጋለች እሱ ምን ይፈልጋል ምን ያስደስታታል ምን ያስደስተዋል የሚለውን ነገር ማለት ልክ ከኋላ እንደተጠቀሰው አዳምና ሔዋን በገነት ውስጥ ጋብቻቸውን ፈጸሙ ግን ግንኙነት አልነበራቸውም ከገነት ከወጡ በኋላ ነው ግንኙነት ያደረጉት ለምንድን ነው ያንን ክፍተት ቦታ የተፈጠረው የሰው ልጅ መጠናናት አለበት መተዋወቅ አለበት መግባባት አለበት የሚለውን ነገር ነው እዚያ ጋር ተሰምሮበት ያለው ማለት ስለዚህ ሁላችን በዚህ በርቀት ነገር እንተዋወቅበታለን ብዙ ነገሮች አመል ለአመል ወይም ደግሞ
ትዳራችን ወይም ደግሞ ወደፊት ለሚጠብቀን ረጅም የትዳር ጉዟችን ዛሬ በረከት ሆኖ ለሚኖሩ ሰዎች በጣም ጥንካሬ ወደፊት ምን እንደሚገጥማቸው ማለት እንደምችሉ ጥሩ ትምህርት ይሰጣል ብዬ አስባለሁ። በዚህም ግን ሁላችንም ልንጠነክር ይገባል የሚለው ነው የኔ ሐሳብ ማለት ነው። በጣም ነው የምወዳችሁ። መልካም ጊዜ። እኛም በጣም እጅግ በጣም እናመሰግናለን። ሜሪላ 963 እናመሰግናለን። በጣም ያላየነውንም መንገድ ነው ያሳየሽ። ያላየነውን አንግል እዚህ ላይ ማውራት ምን ፈልጋው ያላየነው እኛ ያየነው እናንተ ያያችሁት እንደዛ ያ ርሱም እይታ ነው። ስለዚህ እኛም እይታ እናንተም እይታ ደስ የሚል እይታ ይመጣል ማለት ነው። እንዳለችው ላይ ተራርቆ መኖር ምንድነው እንትንህን ይፈትነዋል፣ ግንኙነትህን ይፈትነዋል፣ አንተነትህን እንኳን ጠንካራ መሆንህን ይፈትነዋል እንባል ወደ እንጂ። በዛ ላይ ደግሞ አብረህ የምትኖረው ላይፍ ላይ ጠንካራ ያደርግሃል። ገባ? በተነሳው ንፋስ ላይ እንዳትወድቅ ያደርግሃል። ያ ወርቅ ያደርግሻል። ዞሮ ዞሮ ወርቅ የሚሆነው ምንድነው በሳት ሲፈተን። ስለዚህ ፈተናው መጨረሻው ግን ወርቅ ስንት ነው በመሳት አጥ ይሳውን ታውቃላችሁ። ፒያሳ ሄዳችሁ ጠይቁ። ልክ እንደዛ ነው። ለማንኛውም ከባሽ ካተፈተንሽ ምንም የሚያምር ታሪክ የለም። ኦኬ ማረጎ አወል የዘውት እንደምኛችን ሰላም ለዋ ምናም ኪያስ ተራርቆ ፍቅር በጣም ከባድ ነው፣ ግን እውነተኛ ፍቅር ከሆነ ይቻላል። ደስ የሚል ነገር አለው። እሱም ተስፋ፣ ምኞት፣ ህልም፣ አላማ ይጨምራል። የትም ስትሆን ናፍቆት ፍቅር ደስ ይላል። ደስ የሚል ነገር ነው። እያንዳንዱ ነገር ለእነዚህ ነገር የምትኖር እነዚህ ነገር ደግሞ ፍሬሽ እንድታያረግሻል። ወደሚቀጥለው ስንገባ እችኛ እህታችን በጣም ነው የምንወድሽ፣ በጣም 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 እንወድሻለን። አምነሽን ይሄኛውን ከእነሱ ጋር እንድናካፍልም ስላረግ እጅግ እናመሰግናለን። ያጋጠማትን የህይወት ተሞክሯን ነው የምትነግረን። ስለዚህ አብረን ሁላችን የምንስማ፣ ምክንያቱም ከዚህ ላይ ብዙ ነገር እንማራለን። ብዙ ነገሮችን የምናይበት መንገድ ይቀያል። ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? እንዴት ነው ሉዋሚቲ? እንዴት ነህ? እኔ ያለው እግዚአብሔር ይመስገን። እንኳን አደረሳችሁ። ዛሬ መወያያችሁ ፍቅር ተራርቆ ይሰራል ወይ አይሰራም ነው እና እኔ በኔ በኩል አይሰራም ነው ብለው፣ ለዚህም ደግሞ ያው ምክንያቴ እንደሚከተል ይሆናል ማለት ነው። ፍቅር ተራርቆ አይሰራም ያልኩበት ምክንያት እኔ አገር ቤት አሁን ላይ ኢትዮጵያ አይደለም ያለሁት፣ ከኢትዮጵያ ውጭ ነው ያለሁት፣ አረብ ሀገር ነው ያለሁት እና ኢትዮጵያ ሆኜ 4 ዓመት በፍቅር ያሳለፍኩት ጓደኛ ነበረ ማለት ነው። በጣም ነበር የምንዋደደው፣ ብዙ ነገር አብረን አሳልፈናል። 4 ዓመት ማለት በፍቅር ያው ትንሽ ጊዜ አይደለም፣ ብዙ ነገር ብዙ ውጣ ውረዶች አሉት እና ደግሞ እኔ ወደ አረብ ሀገር ልመጣ አካባቢ እሱ ማሳመን በጣም ከብዶኝ ነበረ። ግዴታ አብረን ለመኖር የሆነ ነገር ስለሚያስፈልገን እኔ መጥቼ መስራት አለብኝ ብዬ ነው ያሰብኩትኝ እና እሱ ማሳመን እጅግ በጣም ከብዶኝ ነበር። እሱ ፈቃደኛ አልነበረም በሰዓቱ። አንቺን አጥቼ መኖር አልችልም፣ ካላንቺ ምን ልሆን ነው? ብዙ ነገር ነበር እና ብዙ ጊዜ ነበር የወሰደብኝ እሱን ለማሳመን ማለት ነው። ሆኖም ሳለ እንደምንም ማሳመንኩት ማለት ነው። በቃ 2 ዓመት ብቻ ሰርቼ እንደምመለስ እንደምንም ማሳመንኩት። ከዛ በኋላ እሱን አሳምኜ ወደዚህ ከመጣሁ በኋላ ያው ጓደኛዬ ስለሆነች ሁሉም ነገር አመቻችታ እንትን ያለችኝ የወሰደችኝ ስልክ ወዲያው እንደመጣሁ ነበር ያስኩትኝ ማለት ነው። እና በጣም እናወራ ነበር፣ በቀን 3 እናወራለን። እና አእምሮ መቀበል አልቻለም እኔ እና እሱ መለያየታችንን። ካልመጣሽ ብሎ ያስቸግረኝ ነበረ፣ በጣም ያስቸግረኝ ነበር ማለት ነው። እና ቆይ ትንሽ እያልኩት ያው ጊዜው እየገፋ ሄደ ማለት ነው። ሆኖም ሳለ በቀን 3 የምናወራው በቀን 2 ከዛም 1 ከዛ በ2 ቀን ከዛ በ8 እያለ እሱ መጥፋት ጀመረ ማለት ነው። እሱ መጥፋት ሲጀምር ያው ኦንላይን ላይ ገብቶ ዳታ አብርቶ የሞሌ ካልገባ ያው ቀጥታ ሁሌም እደወል አልችልም እኔ ከዚህ ወደዛ በጣም ነው የሚቆጥረው ማለት ነው። ምክንያቱም ኦንላይን ላይ አይገባልኝም ነበር አልፎ አልፎ፣ እኔም ደግሞ ያው እደውል ነበረ ግን ያው ሆኖም ሳለ ሁሌም እደውል አልችልም፣ ሰው ቤት ነው ያለሁት እና በተለያየ ምክንያት ይሰጠኝ ነበር። ለምንድን ነው ኦንላይን ላይ ማገባው ለምንድን ነው ማታወራኝ ስለው የተለያየ ምክንያት ይሰጠኝ ነበር ማለት ነው። እና በቃ ስራው ከሰው ጋር የሚያገናኝ ስለነበር ሲጠፋብኝ እኔ ማስበው ሌላ ነገር አላስብም፣ የሆነ አምነው ስለነበረ የሆነ አደጋ ደርሶበት የሆነ ወይ ከሰው ጋር ተጣልቶ የሆነ በቃ ብዙ ነገር ኢቨን ምግብ ስበላ ራሱ
ሮቦት ይሁን እሱ እኮ ይሄን ያልበላም ይሆናል እኔ እየበላው ብዙ ነገር ነበር ማስበው ነገር ግን እኔ እንደማስበው አልነበረም ሁሉ ነገር እሱ የራሱን ህይወት ጀምሮ ነበር ሌላ ሴት ደርቦ ይዞ ነበር ማለት ነው እና የሆነ ቀን ሰማሁኝ የሁላ ነገር ስሰማው ማመን አልፈልኩም ነገር ግን ማመን ባልፈልግም ነገሩ እውነት ነበረ ልጅቷንም አወሯት እኔ መሰለኝ ሁሉ ነገር እውነት እንደሆነ ከሱ አፍ ሰማሁኝ እዛ በኋላ ከልጅቷ አንደበት ሁሉ ነገር ስሰማ እኔ መኖር አቆምኩኝ ልቤ ተሰበረ በጣም አዘንኩኝ መኖር አስጠላኝ የህይወት ትርጉሙ ጠፋኝ ትላንት ነበር አለፈ ቃል ነበር ታጠፈ ልብ ነበር ተሰበረ ሰው ነበር ተቀየረ በቃ መኖር አስጠላኝ ምግብ አልበላ ግዴታ ደግሞ እዚህ ጋር መስራት አለብኝ ሰው ቤት ነው ያለሁት ምግብ ካልበላሽ ጠንካሪ አታገኝም እንዴት ስራ ትሰሪያለሽ ግን ግዴታ እዚህ ጋር ባልበላም ባልጠጣም ሰዎች ግዳቸው አልነበረም ምክንያቱም መስራት ስላለብኝ መስራት አለብኝ ስራቸው መስራት ነበረበት እና በጣም ተጎድቼ ነበር ተመልሼ ወደ ሀገር ቤት እንዳልሄድ ጭራሽ እሱን እዛ ጋር ከሌላ ሴት ጋር እያየሁት መናደድ ነው የሚሆነው ስለዚህ ጓደኞች ያረጋግኙ መሄድም አልቻልኩም መሄድም አልፈለግኩም ራሴን አሳመንኩትኝ ወደ ስራ ይቀጠልኩኝ እና እኔ አሁን ላይ የሆነ ፍቅር ማለት የሚወዱ ሰው ደስተኛ ሆኖ ማየት ነው ለእኔ እና እሱ ደስተኛ ሆኖ እየኖረ ስለሆነ እኔ በዛ ደስተኛ ነኝ እኔ ፈጣሪ አጠንክሮኛል ፈጣሪ በምክንያት ነው ከሱ የለየኝ ምናልባት ባልሰማውስ ባላቀውስ ዝም ብዬ ብዘልቅስ እስካሁን ድረስ እሱ አለ ብዬ ስለዚህ በምክንያት ስለሆነ ፈጣሪ ይህን ያደረገው እኔ ማለማረርም አሁን ላይ በቃ ልቤ ልብ ገዝቷል ተረጋግቻለሁ ነገር ግን ፍቅር ተራርቆ በጣም ነው የሚከብደው ብዬ ነው ማስበው እና ሁሉም ሰው እንደዛ ነው የሚመስለኝ ወንድ ልጅ ጥሩ አመለካከት የለኝም እና የኔ ህይወት ይህን ይመስላል ስለዚህ ተራርቆ ፍቅርን አልደግፈውም ዋው ምን ማለት አልችልም እግዚአብሔር ሁሉ ነገር ለበጎ ነው ያደረገልሽ እግዚአብሔር ወድሻል አሁንም ቢሆን አንደኛ ሁሉም ያዳም ዘር መጥፎ አይደለም አንድ መጥፎን ሲል የበለጠውን ይሰጥሻል ይላል እግዚአብሔር ለበጎ ነው የኛውን እንትና ያለሽ ለምን የተሻለ ሊሰጥሽ ነው አብዛኛው ጊዜ እኔ ከልጅነት ጀምሮ ስፈላሰፍ ምን አለው በደይ ከመጥቶ ተበደያው ነው ለምን እግዚአብሔር ከላይ የሆነ ፈጣሪ አለ ከላይ የሆነ ክሬተር ስላለ የተሻለ ነገር ይሰጣል ይሄን ማሰብ ለምን በቅን ከሆነሽ የተሻለ ነገር ነው ተጨባጭ ስለዚህ እሷ አልበደለችም እንደሰማነው ከሆነ እግዚአብሔር የተሻለ ነገር ይሰጣል እሷን የሚያሳርፍ ሀገሯ ላይ ምን ፎይ ብላ የምንኖርበት ነገር ራሷም ልፈጠር ትችላለች ገባሻል የተደራደረ ኖር ትችላለች ግን ለኔ ጠንካራ ነው በጣም ሌሎች ሰዎች እንዲያዩት አንደርስታንድ እንዲያደርጉት ምፈልጋለሁ አንደኛ ነገር ሁሉም ወንድ በዛ ሰው አይን ማየት ጥሩ አይደለም አሁን ሚኪ አለ አይደለ ሚኪ ላይክ ሰው ነው አይደለስ ብዙ ስተቶች አሉትና ግን ሚኪ ምን አይነት ሰው ነው በጣም ሲበዛ ቀና ልብ ያለው ሰው ነው ያ ማለት ምንድነው ያ ሚኪ ኦሬዲ ከጨዋታው ውጪ ሆኗል ግን ያልኳለው ሁሉም ወንዶች አንድ አይነቶች አይደሉም ኡህ ታጋሽ ናት አይደለ ለስቷናው ዘመኑር ጀመረች በጣም ከባድ እሷ ያላትን ፓወርለስ መስጠት የለበትም ገባሻል እሷ ያላትን ፕላን ለሰው ብላ አሳልፋ መስጠት የለባትም የእሷ ህይወት አንድ ነች ስለዚህ ህይወቷ እንደፈለገች አድርጋ ታሽሞሞ ታሰማምረው ሰይጣን እኮ ፍርተሽ እኮ ሁሌ በዚህ ሰይጣን አለ በስመ አብ ወልድ ብለሽ ማለፍ እኮ አለብሽ እግዚአብሔር መግባት አለብሽ እግዚአብሔርን ከፊት ማድረግ አለብሽ ስለዚህ እስኛው እንትን አለን ብለሽ ህይወትሽን እንትናት ወይ ማድረግ ያለብሽ ነገር አድርጊ ያኛው ኦልሬዲ ያለፈ ታሪክ ነው እና ጠንካራ ነሽ ነው ልጅ ሁለተኛ ነገር እዚህ ጋር መጫወቻ ነገር መናገር የምፈልገው ማለት ነው ተራርቆ ፍቅር ሳይሆን ልጁን እንደዛ ያረገው ልጁ ሲፈጠር እንደዛ ነው ልጁ አንቺን ልክ እንዳየሹ እሱ እያያን ነበር ያላችሁን ግንኙነት እያከበረው አልነበረ ያላችሁን ግንኙነት አንቺ እንደምሳስለ እየታሳ ስላልነበረ ነው አንቺ እዛ ሀገር ስለወጣ ሳይሆን ኢትዮጵያን ብትሆኝ ነገር ቢሆን ተመልሶ ያ ልጅ እንደዛ ከማድረግ ወደ ኋላ አይልም ምክንያቱም እሱ ማለት እንደዛ የሚያረግ ሰው ነው አሁን ወደ ቮይስ ሜሴጅ ገባለሞ ባው ሃሚሌዬ እናመሰግናለን ሚኪ እንዴት ናችሁ ደህና ናችሁ ወይ እንኳን አደረሳችሁ እንኳን አደረሳችሁ ባሏ ለቀን ገና ነው ይሄ ነው
የዛሬው ርዕስ በጣም ደስ የሚል ነው። ፍቅር ተራርቆ ይሰራል ወይም አይሰራም የሚለው እኔ እንደኔ ይሰራል ብዬ ነው የምናገረው። ይሰራል ብዬ ስል ዝም ብዬ ሳይሆን ያሳለፍኩበት ስለሆነ ነው እና የራሴ ተሞክሮም ስላለኝ ነው። ግን ይሰራል ብዬ ስል በጣም ከባድ እንደሆነ መናገር እፈልጋለሁ። ቀላል አይደለም፣ ምክንያቱም ስታዝኑ፣ ስትደሰቱ፣ ሲከፋችሁ፣ በቃ የሆነ ነገር እንኳ ስትሆኑ ከስልክ በዘለለ በአካል አግኝታችሁ በቃ የምታካፍሉት ነገር አይደለም። አንዳንዴ ይከብዳል እነኝን ሁሉ ስሜቶች በስልክ መናገር ማለት ነው ማሳየት። እና አንዳንዴ ከጎናችሁ ሰው የምትወዱት ሰው እንዲሆን የምትፈልጉበት ታይም አለ፣ ደስታ እንኳን ለማካፈል ሀዘን ቀርቶ ማለት ነው። እና ያን ማድረግ ሳይቻል ሲቀር በእርግጥ በጣም ይከብዳል። ግን ደግሞ ያው የርቀት ፍቅር ተራርቆ ሲባል ደግሞ ሁሌ ፍቅሩን ውስጥ ስንኖር መራራቁን አይደለም የምናስበው፣ ነገ መገናኘታችንን እያሰብን ስለሆነ የምንፋቀረው። ያ ተስፋ እንዳንፈራው እንዳንሰላች፣ ወይም ደግሞ በመራራቃችን ከሚደርሱን ፈተናዎች እንዳንሰናከል፣ ኡፍ በቃ ይሄ ነገር ለእኔ አይሰራም ብለን እንዳንል ያደርገናል። ምክንያቱም ተስፋ አለን ነገ እንደምንገናኝ እናውቀዋለን። የጊዜ ጉዳይ ሆኖ ነው እንጂ ማለት ነው። ቀላል ነገር አይደለም። ግን መተማመን በጣም ወሳኝ ነገር ነው። መተማመን ስል ደግሞ መተማመን ዝም ብሎ የሚመጣ ነገር አይደለም። ዝም ብሎ የሚታመነው ፈጣሪ ብቻ ነው እና መነጋገር ያስፈልጋል። ያ መተማመን እንዲመጣ እርስ በርሳችን መነጋገር አለብን ባይነኝ እኔ በግልጽነት ማለት ነው። እኔና ባለቤቴ አሁን ላይ ተጋብተናል። የስድስት ዓመታችን እናከብራለን በቀጣይ ሳምንታት እና የሁለት ልጆች እናትና አባት ሆነናል ዛሬ ላይ ማለት ነው። ግን መተማመን በጣም ያስፈልጋል። መተማመኑ እንዲመጣ ደግሞ በግልጽነት መነጋገር በጣም አስፈላጊ ነው ብዬ ነው የምናገረው። እሷም ልክ እንዳያነካካችሁ ምንድን ነው ከባዱ ፓርት፣ አሁን በእኛ ጊዜ ከባድ የነበረው ፓርት አንደኛው በደስታ ጊዜ አለመገናኘት። አሁን ከኔ ምንድነው ላይክ ግራጁዌት ሳረግ እንድንመጣ ፈልጌ ነበር፣ ነገሮች አልተመቻቹ አልመጣም። ስለዚህ የዛኔ ላይክ ልቤ በጣም ነበር ተሰበረው። ላይክ ይሁን ምክንያቱም ደስታህን የምታጋራው ሰው ያስፈልጋል፣ ሀዘንህን ብቻ ሳይሆን። አንዳንዴ ሀዘንም ሲመጣ ልብ ተሰብሮ ላይክ ለእሱ ነው ሙሉ ለሙሉ ግልጹን የሁሉም ነገር ማወራ አይደል? እሱን የዛኔ ብነግረውም በቃላት ብቻ ነው እንጂ ላይክ ሌላ ምንም ልታረግልኛችን ምንም ለውጥ ልታመጣልኛችን ምክንያቱም አጠገቤ ስለሌለ እና ከባድ ሊያደርገው የሚችለው አለመግባባት ካለ ከባድ ያደርገዋል። አንዳንዴ በጣም ስሜታዊ ነው፣ ስሜት ያስቶኛ አንዳንዴ በጣም ችግር ነው። ቀላል በጣም ሲምፕል የሆነ ወይ ከሙቀቱ ጋር ይጨመራል ወይ ከሆነ ነገር ጋር ከዛ ጭቅላቸው ቡቡ ያደርጋል። ግን የተናገርሽው ኖርማል ሊሆን ይችላል፣ ገባሽ ወይ? አንዳንዴ በስልክ እየሄድሽ ነው፣ ባትሪ ቢጠፋ ወይ ከጓደኞች ጋር ሆነሽ ባትሪ ቢጠፋ ላይ መሰለኝ ይችላል። ለምን ከጓደኞች ጋር ሳሳልፊ ነው የመሰለኝ፣ ገባሻል? ልክ እነሱ ድራማዎች ይፈጠራሉ። ጭንቅላት ራሱ ክሬት የሚያደርገው ነገር አለ፣ ከርቀቱ ጋር ካለው ነገር የምታየው ነገር አይደለም፣ አንደርስታንድ የምታደርገው ነገር አይደለም። እውነት ነው። በዛ ላይ ደግሞ ውድነቱ ያው ውድ ነው ውድ መረሳት የለበትም። እሺ ውድ ነው፣ ምክንያቱም አንደኛ ነገር ለየብቻ ቤት ተከራይተ ምናምን የምትኖር ከሆነ አስበው እሱ እንዳለ ወጪ። ሁለተኛ ነገር ደግሞ ስትመጣ ማለት ነው አንድ የምናገኛት ያቺ የተወሰነች ጊዜ ስለሆነ መግዛት ያለብሽን ስጦታ ምናምን እንዳለ እሱ ላይ ማጥፋት ትፈልጋለህ። እና ውድ ነው ያጠራቀምሽው እንዳለ የሆቴል አለ፣ የትራንስፖርቴሽን አለ፣ ምግብ አለ ምናምን። እሱ ውድ ነው። ደስ የሚለው ፓርቱን ቢሆን ውድነቱ መዘመር አለበት። ያ ስቀጥልበት ደግሞ ጀለሲ ቅናት አለ። ያ የምትወጂ ሰው ከሆነ ግዴታ መቅናት አለብሽ። በዛ ሰዓት ቀና ነበር። አሁን እንዴት አልቀና? ባንቺ ካልቀን ነው እንዴ ሚስት አይደለሽ እንዴ? ግን ቅናቴ ቆጣጠረው። ላይ ቅናት እንዴት ነው ከርቀቱ ጋር ያባብሰዋል ትንሽ ነገር ይከፋሻል። በዛ ላይ ደግሞ የተለያዩ ሀገር እኔ እናንተ ይህንንም ባያጋጥመን ምክንያቱም የምኖርበት ሀገር ሰዓት አቆጣጠሩ አንድ ነው። ግን አንዳንዴ ሰዓት አቆጣጠሩ የተለየ ስለሆነ ደግሞ ሞር ከባድ ያለ እዚህ ቀን እዛ ማታ ከሆነ የምትገናኝበት ጊዜ በጣም እያሳጠረ ይመጣል። ሰዓት ኢቨን እንኳን በአካል የምትገናኝበት ጊዜ በአጭር በዛች ባለችበት ጊዜ መጠቀም ስላለብን የሆነ የተገደብከው ነገር አለ። የዘውትር አድማጫችን
ዛሬ ደሞ ከታ ጋር እንደሆነ እስቲ እንስማው። ዛሬ ደሞ ቀዳኔ ከመቂ ይላል። ከመቂ ዛሬ ደሞ እስቲ ዛሬ ደካቸው ጥያቄ ስለ ተራርቆ ፍቅር ይሰራሉ ይሰራሉ ማለት ነው። ፍቅር መስዋዕትነት ይጠይቃል። ፍቅር አንተ ተጎርተ የዛን ሰው ኮንፈርት ስትጠብቅ ነው ፍቅር ትልቅ የሚሆነው ወይም እንደ ታሪክ የሚሆነው ፍቅር እንደዛ ነው ያሰዋለው። እና እንደኔ ራሴን ብቻ ጂ ማንንም ሳላማክር ከማንንም ጋር ሳልወያይ እኔ ደይ መስለኝ ይሰራል ባይ ነኝ ፍቅር ይሰራል ባይ ነኝ። እና አሁን ይሄንን ጥያቄ አንደኛ የሚያመጣው ነገር ያው የእምነትና ያለመተማመን ጉዳይ ነው። የማይሰራበት ምክንያት ያው አትታመንም በሚለው አኳያ ስናየው ነው። ይሰራል ለምንለው ደግሞ ሁለቱም ኮሚትድ ሆኖ ታምነው ትዳሩ ነው የሚባለው ነገር ይደርሳሉ ብለን ነው። እና የሚገርመ ፍቅር ተራርቆ በደንብ ይሰራል። በጣም ብዙ ጊዜ ሲሰራም አይቼዋለሁ። አይ ነው እዚህ ጋር ክድም ሳይሰራም ቀርቶ አይቼዋለሁ። ግን መጀመሪያ ኮሚትመንት እንዳስፈልጋል። ኮሚትድ መሆን አለበት ለዛ ሪሌሽንሽፕ ማለት ነው። ለዛ ሪሌሽንሽፕ ኮሚትድ ከሆንክ ደግሞ ሳክሪፋይስ ትከፍላለህ እንጂ ማየት እንችላለን። አግብተውም እኮ የሚወሰልት አለ፣ አግብታም እኮ የምትወሰልት አለች፣ እየኖሩ የሚወሰልት አለ፣ እየኖረች የምትወሰልት አለች። እና ዋናው ፍቅርን አክብረው አንተ ከልብ ንጹህ ሆነ ፍቅር ለፍቅር ኮሚትድ ሆነ ሁሉ ነገር የምትሰጥ ከሆነ ፍቅር ተራርቆ ምንም ማለት አይደለም። ለምን ሰዎች እስከ ሞት ድረስ መስዋዕትነትን ይከፍላሉ ለፍቅር እንዳየ ነው እንደሰማ ነው ማለት ነው። እና ፉንቃ ምርጥ ነገር ነው። ፉንቃ ደግሞ እንደ ፉንቃ ነው ተንከባክበ እንቁላል በለው ተንከባክበና ምስታ ስትቀምጠው ነው ወደ ትዳር የሚወስድ። እኔ ከሚስቴ ጋር እሷ እንደ እንቁላል ይዤ ነው እዚህ ትዳር ደረጃ ላይ ደረስ ነው። እና ያ ፍቅር ዋናው ነገር ኮሚትድ መሆን አለበት ለሪሌሽንሽፑ። እና ተራርቆን በደንብ ይሰራል ባይነኝ እችንም በል ብለን ነው። ይመቻችሁ ጓደኞቼ፣ በጣም እንደ ለወደፊት በጣም ነው የምወዳችሁ። ዘና ፈታ ቀብረር በሉኝ። ቅዱስ ከመቂ እጅግ በጣም እናመሰግናለን። ይልመድባት ጥፋ እሱ ልክ እንዳለው ነው አይደለ? ያው መስዋዕትነት ሁሌ አለ፣ ግዴታ መስዋዕትነት መከፋፈል አለብ። አሁን ወደ ማገባደጃው ሲመጣ ዋናው ነገር መራራቁ ፍቅር ሊሰራና ላይሰራ አያረግልህም። ያው ዋናው ራስሽ ከባድ ነው። ከባዱ ነገርም ደግሞ በቀና መንገድ ካየኸው አንተን እንደ ግለሰብ የሚያሳድግህ ነው። ቅድም እንደዘረዘርናቸው ሰልፍ ኮንፊደንስ ሰጥሃል ምናምን ምናምን ምናምን። ከባድ ነው በነገራችን ላይ እዚህ ዓለም ላይ መኖር ራሱ ከባድ ነው። ቀላልም ታሪክም ሲሆን ቻንሽ፣ ከባድም ታሪክም ሲሆን ቻንሽ፣ የራስሽን እንትን የሚወስነው ያው። ስለዚህ የኛው ፓርት ኦፍ ላይፍ ስኮነ ድረስ መጨረሻው ነው መጋፈጥ ነው። ላይክ የሚያዋጣ ከሆነ ወርዝ የሚያረክ ከሆነ ያ ፍቅር መጋፈጥ ነው። ሲቀጥል ህልም ተበርቶ ሳይታደር አይተኛም ምናምን ነገር ይባላል። ለማንኛውም በየሳምንት የምናቀርብላችሁ የሚል እይታ ፕሮግራማችን ነው። ጥርር አለ ማለት ነው። አንድ መልእክት እዚህ ጋር ማስተላለፍ የሚፈልገው ነገር ምንድን ነው? ተራርቆ ፍቅር ላይ ማለት ነው ብዙዎቹ ፎቶ ምናምን ትክክለኛ ነገር ለማውራት ነው ፎቶ ምናምን መላላክ አለ። ኦኬ ፎቶ ምናምን መላላክ አለ። ፎቶ የምትላላኩ ሰዎች መጥፎ ነው እያልኩኝ አይደለም። እንደፈለክ ነው የፐርሰናል ላይፍ ነው። የፈለግከውን ነገር ማድረግ ትችላለህ። ግን እዚህ ጋር ማስጠንቀቅ የምፈልገው ነገር ማለት ነው ያንን ሰው ከማመን ካለማመን የተነሳ ሳይሆን አለመላላኩን አሁን እኛ ከነበረ ልምድ ነው እያካፈልኳቸው ያለሁት። ፎቶ ምናምን ምናምን ነገር አንላላክም ካለመተማመናችን፣ ሳያምነኝ ሳላምነው ሳይሆን የሚፈጠረው ነገር። ድንገት ከስልኬ ላይ ቢጠፋ ያ ፎቶ የሆነ ነገር ቢሆን ዞሮ ዞሮ እሷን ጎዷት። እኔ እንኳን ስልኬ ጠፋ አልጠፋ፣ ግን ያ ነገር እሷን ሳይሆን ሁለታችንም ተጎዳ፣ አደባባይ ላይ ወጣ። ስለዚህ እሱ ነገር ደግሞ ጥሩ አይደለም። ስለዚህ አለመላላኩን እንመክራለን። እሱ ነገር አስቡበት። ብትላላኩ ሰዎች ሁሌም ላይ ተላልካችሁም ከወጣ መጥፎ ነገር ነው እያልኩኝ አይደለም። ያለ ነገር ነው ያለ ነገር ነው የሌለ ነገር የለም። ግን በእኛ ማህበረሰብ አልተለመደም፣ በኢትዮጵያ ውስጥ አልተለመደም። ለምን ሰዎቹ አቆሻው ነው የሚያዩ፣ ሰዎቹ የሆነ ቦክስ ውስጥ ከተው ነው የሚጠቃቆሙ። ስለዚህ እሱ ነገር ደግሞ እሱን የመቀበል ስብእናውና ላይክ ሞራሉ ለሌላችሁ ሰዎች ስልካችሁ ላይ የምታረጉትን ነገር ሁሌ ተጠንቀቁ። ተሳስተ ሰው ጋር ልልከው ትችላል። ብዙ ታሪኮች ስላሉ ተጠንቀቁ ለማለት ነው። ስለምወዳችሁ ነው። በመጣ ሳምንት እስከምንገናኝ ድረስ ቸርን ሰንብት።
Peace out.